የኔ ጉዞ የተሰኘው የሞባይል መተግበሪያ መንገደኞች በአዲስ አበባ ከተማ ከአንድ ቦታ ወደ ሌላ ቦታ በአነስተኛ ዋጋና በፍጥነት ለመጓዝ የሚያስችላቸውን መረጃ እንደሚሰጣቸውም ነው የትራንስፖርት ሚኒስቴር ያስታወቀው። በያዝነው ታህሳስ ወር መጨረሻ ለአገልግሎት ይውላል የተባለው መተግበሪያው በአዲስ አበባ ከተማ ውስጥ አገልግሎት በሚሰጡት አንበሳና ሸገር አውቶቡሶች፣ ሚኒባሶችና በባቡር መስመሮች ተጓዦች የሚሄዱበትን የጉዞ መስመር ማለትም መነሻና መድረሻ እንዲሁም ማቆሚያ ቦታዎችን መረጃ ከመስጠት ባለፈም መንገደኞች በቅርብ ሊያገኙት የሚችሉትን የትራንስፖርት አገልግሎት አይነት የሚጠቁም መሆኑን ተነግሯል። አገሪቱ የሚታየውን የትራንስፖርት እጥረት ችግር ለመቅረፍ ያግዛል የተባለለት ይህ መተግበሪያ ወቅቱን የጠበቀ የጉዞ ርቀትንና ዋጋን የሚገልጽ መረጃ እንዲሁም የትራንስፖርት እጥረት የሚኖርባቸውን ቀናትና ሰዓታት ለተጠቃሚዎች የሚያደርስ ከመሆኑም ባለፈ የተለያዩ ዝግጅቶች ሲኖሩ የሚዘጉ መንገዶችንም ይጠቁማል የተባለው። መንገደኞች የአንበሳና ሸገር አውቶቡሶች፣ ሚኒባሶችና የባቡር መስመሮች የሚሄዱበትን አካባቢና የጉዞ ፈረቃን የያዙ መረጃዎችን በቀላሉ ከመተግበሪያቸው የሚያገኙ መሆኑንም እንደ ሸገርና አንበሳ ያሉ አውቶቡሶችም መንገደኞች ወደ በዙበትና የትራንስፖርት እጥረት ወዳሉባቸው አካባቢዎች በመሄድ አገልግሎት እንዲሰጡ የሚያስችላቸው መሆኑንም የትራንስፖርት ሚኒስቴር አስታውቋል። የሀገር አቋራጭ የስምሪት መስመሮች ብዛት ከጊዜ ወደ ጊዜ በአማካይ በአመት 8.5% እያደገ መምጣቱንና ከአንድ ከተማ ወደ ሌላ ከተማ የሚደረገው ጉዞም እንዲሁ በአመት የ9.3% እድገት ማሳየቱን የሚጠቁመው የትራንስፖርት ሚኒስቴር መረጃ በሀገሪቱ የሚሰጠው የትራንስፖርት አገልግሎትና ፍላጎት አለመጣጣምን በቅርቡ አገልግሎት ላይ የሚውለው የኔ ጉዞ የሞባይል መተግበሪያ እንደሚፈታው አመልክቷል። በሀገሪቱ ያሉት ከተሞች እየተስፋፉ መምጣታቸው የስያሜ መቀያየርና በህዝብ ቁጥር መጨመር ሳቢያ ያጋጠመ ያለውን የትራንስፖርት አገልግሎት እጥረት ለመቅረፍ የሚያግዘው መተግበሪያው የጉዞ መስመሮቹን ቁጥር እንዲሁም ወቅታዊና ትክክለኛ መረጃን ለሚመለከታቸው የመንግስት መስሪያ ቤቶችና ለትራንስፖርት አገልግሎት ሰጪ ተቋማት የሚያቀብል ነው ተብሏል። የኔ ጉዞ የሞባይል መተግበሪያ የትራንስፖርት ሚኒስቴር ከአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ከወርልድ ሪሶርስ ኢንስቲትዩትና ከአዲስ አበባ ዩኒቨርሲቲ ተማሪዎች ጋር በጋራ መስራቱንና በዘመናዊ የእጅ ስልኮች ማንኛውም ሰው ከጉግል ፕሌይ ስቶር ላይ ሊያገኙ የሚችል መሆኑን ሰምተናል። የታምራዊት ሁሉ ዘገባ ነው። በያዝነው ዓመት ይካሄዳል ተብሎ በሚጠበቀው ሀገራዊ ምርጫ ላይ በተለይም በፖለቲካ ውሳኔ ሰጭነት ረገድ የሴቶችን ንቁ ተሳትፎ ለማሳደግ ይቻል ዘንድ ከፖለቲካ ፓርቲዎች ጋር በጋራ እየሰራ መሆኑን የኢትዮጵያ ሴቶች ማህበራት ቅንጅት አስታውቋል። የኢትዮጵያ ሴቶች ማህበራት ቅንጅት ከፊንላንድ ሴት የፖለቲካ ፓርቲ አባላት ማህበራት ጋር በመተባበር ባዘጋጀው የአንድ ቀን የምክክር መድረክም በኢትዮጵያ የሚገኙ ሴቶችን የፖለቲካ ተሳትፎ ከፍ ለማድረግ በሚያስችሉ ሁኔታዎች ላይ መክሯል። የሴቶች እኩል ተሳታፊነትና የልማት ተጠቃሚነት እንዲረጋገጥ የስርዓተ ጾታ እኩልነትን ማረጋገጥ ቅድሚያ ሊሰጠው እንደሚገባም በዚሁ መድረክ ላይ ሰምተናል። በመድረኩ ተሳትፈው የነበሩና በመጪው ምርጫም ለመካፈል በዝግጅት ላይ ያሉት እንደ የኢትዮጵያ ዜጎች ለማህበራዊ ፍትህ፣ ኢዜማና አንድነት ያሉ ፓርቲዎችም በፖለቲካው መስክ የሴቶችን ንቁ ተሳታፊነት የማሳደጉን ተግባር እንደሚያምኑበት ገልጸዋል። የተለያዩ ዓለም አቀፍ ጥናቶች በኢትዮጵያ ብቻ ሳይሆን በዓለማችን ሴቶች በፖለቲካው መስክ ያላቸው ተሳትፎ እያደገ ቢመጣም በውሳኔ ሰጪነት ረገድ ግን አሁንም የብዛታቸውን ያህል ቦታ ለማግኘታቸውን ይጠቁማሉ። በመሆኑም በያዝነው ዓመት በሚካሄደው ምርጫ ላይ ሴቶች በፖለቲካ ፓርቲዎች ውስጥ ያላቸውን የውሳኔ ሰጪነት ድርሻ ለማሳደግ መሰል የምክክር መድረኮችንና ስልጠናዎችን እየሰጠ መሆኑን የኢትዮጵያ ሴቶች ማህበራት ቅንጅት አስታውቋል። ከዚህ ቀደምም ቅንጅቱ የሴቶችን የፖለቲካ ተሳትፎ ከፍ ለማድረግ እጩ ተመራጭ የሆኑ የፖለቲካ አባል ሴቶችን በማሰልጠንና ለፖለቲካ ፓርቲዎችም ጉዳዩን በማስገንዘብ ሲሰራ መቆየቱን ለማወቅ ችለናል። የክልሉ የጸጥታ ተቋማት የሚኖራቸውን የአባላት ቁጥር፣ የሚታጠቁትን የጦር መሳሪያና የሚለብሱትን የደንብ ልብስ አይነት የሚወስን ደረጃ ለማውጣት እቅድ ስለመኖሩ የጠቅላይ ሚኒስትር የብሔራዊ ደህንነት ጉዳዮች አማካሪ ሚኒስትር ዴኤታ አቶ ተስፋሁን ጎበዛይ ተናግረዋል። የጸጥታ ተቋማት በፖለቲካ ሽግግር ወቅት ስለሚኖራቸው ሚናና በአጠቃላይ በአገሪቱ የጸጥታና ደህንነት መዋቅር ማሻሻያ ላይ በተመከረበትና የህዝብ ተወካዮች ምክር ቤት አባላት፣ የቀድሞና የወቅቱ የመንግስት የስራ ኃላፊዎች እንዲሁም የፖለቲካ አዋቂዎች በተሳተፉ በት መድረክ ላይ ነው ይሄ የተነገረው። ተሳታፊዎቹ ክልሎች በጸጥታ መዋቅር ረገድ በአሁኑ ሰዓት እየተደራጁበት ያለው አካሄድ አስጊ በመሆኑ መላሊበጅለት ይገባል ያሉ ሲሆን ለዚህ ምላሽ የሰጡት የጠቅላይ ሚኒስትሩ አማካሪ ሚኒስትር ዴኤታ አቶ ተስፋሁን ጎበዛይም በሚደረገው የጸጥታና የደህንነት ማሻሻያ ውስጥ ክልሎች የሚኖራቸውን የጸጥታ ተቋማት አደረጃጀት ደረጃ ለማውጣት እንደሚሰራና ይህም የሁሉንም ባለስልጣናትና የስራ ኃላፊዎችን ውይይትና ተሳትፎ የሚጠይቅ እንደሆነ ተናግረዋል። በተጨማሪም በብሔር ፖለቲካ የሚመራው የአገሪቱ አስተዳደር የጸጥታ አካላትን ተአማኒነትና ገለልተኛነት ጥያቄ ውስጥ የሚከት ነው ብለዋል ተሳታፊዎቹ። እነዚህን ጨምሮ አያሌ ሀሳቦች በተነሱበት በዚህ መድረክ የባህር በር የሌላት ኢትዮጵያ የባህር ኃይል ያስፈልጋታል ወይ የሚለው ጉዳይም አከራክሮ ነበር። አገሪቱ በቀይ ባህር ላይ ካላት ፍላጎት አንጻር እንቅስቃሴዋን በራሷ የደህንነት ተቋም እንድትጠብቅ ያስችላታል የሚለው ጉዳይ ደግሞ ለባህር ኃይሉ አስፈላጊነት ከቀረቡ ማሳመኛዎች ውስጥ አንዱ ነው።
የመድረኩ መዘጋጀት ኢትዮጵያ በጸጥታና ደህንነት ተቋማቶች ላይ ለምታደርገው ማሻሻያ ከፍተኛ ግብዓት የተገኘበት ነው የተባለ ሲሆን በቀጣይም በሌሎች የመወያያ ጉዳዮች ተጠናክሮ እንደሚቀጥል ለማወቅ ችለናል። የቤስ አዲስ ነገር የዜና መጽሔት የቅዳሜው ጥንቅራችን እንደቀጠለ ነው። በግንባታ ቦታዎች ሊወሰዱ ስለሚገቡ የደህንነት ጉዳዮች ትኩረት እንዲሰጥ ተጠይቋል። ተሻሽሎ ስራ ላይ በኋላው የሙያ ጤንነትና ደህንነት መመሪያ ዙሪያም በግንባታ ዘርፍ ለተሰሩ ባለሙያዎች ለተሰማሩ ባለሙያዎች ከታህሳስ 13 እስከ 17 2012 ዓ.ም ድረስ ለአምስት ቀናት ስልጠና ተሰጥቷል። በዚህ ስልጠና ላይ በኮንስትራክሽንና የግንባታ ቦታዎች የሚሰሩ ሰራተኞችን ደህንነት ማስጠበቅ እንደሚያስችል ታምኖበት ተሻሽሎ ስራ ላይ በኋላው አዋጅ ዙሪያ ተከታዩን ሰምተናል። ሴፍቲ ወይም የሙያ ደህንነት ጤንነትን በተመለከተ ያሉ ኢሹዎች ወይም ያሉ ሀሳቦች አሉ። እነዚህ ይሄን ደግሞ ከዚህ ጋር ግንዛቤ በመፍጠር ለሰራተኛው ለኮንስትራክሽን ዘርፍ ላይ ለተሰማሩ ሰራተኞች ግንዛቤ እየፈጠርን ያለንበት ሁኔታ ነው ያለው ማለት ነው። በአጠቃላይ የምንሰራቸው ስራዎች እንደ አዲስ አበባ ከተማ አስተዳደር ሰራተኛ ማህበራዊ ጉዳይ ቢሮ በቅንጅት ከኮንስትራክሽን ዘርፍ ጋር የምንሰራቸው ስራዎች አሉ። በዋነኝነት ከምንሰራቸው ስራዎች እንደዚህ ግንዛቤ ማስጨበጥ ስራ፣ ስልጠና የመስጠት ስራዎችን እንሰራለን። ከሙያ ደህንነት ጤንነት አኳያ እንደዚሁም ከአዋጁ አኳያ እንደዚሁም ደግሞ የስራ ላይ አደጋ የመመርመር አደጋው በምን ምክንያት ደረሰ፣ ለምን ደረሰ የሚሉትን ጥያቄዎች ለመመለስ በሚረዳ መልኩ የመረመርን ለቀጣይ ግብዓት የምንሰጥበት ሁኔታ አለ። ስልጠናው የተሰጠው በግንባታ ላይ በሚገኙ ህንጻዎች ላይ ለሚሰሩ ባለሙያዎችና የግንባታ ደህንነት ተቆጣጣሪዎች ሲሆን በተለይም በኮንስትራክሽን ስራዎች ላይ ስለሚስተዋሉ የደህንነት ችግሮችና ምክንያቶች ብሎም በሰራተኛው ዘንድ ያለው የግንዛቤ እጥረትና የአሰሪዎችም ለጉዳዩ ተገቢውን ትኩረት መንፈግ ተዳስሶበታል። በስልጠናው የተሳተፉ ባለሙያዎች እንደገለጹትም ይህ ስልጠና ዘርፈ ብዙ ጠቀሜታ ያለው መሆኑንና በተለይም በአገሪቱ ብዛት ያላቸው ከፍተኛ ግንባታዎች እየተካሄዱ በመሆኑ መንግስት በሰራተኞች ደህንነት ዙሪያ ትኩረት ሰጥቶ እንዲሰራና የወጡ ህጎች እና መመሪያዎችን ተፈጻሚነት መከታተል እንደሚገባው አሳስበዋል። በተጨማሪም በኮንስትራክሽን ስራዎች ላይ የሚያጋጥሙ ችግሮች ከሰራተኞች ደህንነት አልፎ በአሰሪዎች ላይ የሚያደርሱት ቀጥተኛ ጉዳት እንዳለና ይህን ለመከላከልም የግንባታ ተቆጣጣሪዎችም ሆኑ የህንጻ ባለቤቶች በቅድሚያ ለሰራተኞቻቸው ደህንነት ግንዛቤ ማስጨበጥ እንዳለባቸው ሰምተናል። የሰራተኛው ህግ ምን ይላል፣ ስለ ስራና ሙያ ደህንነት በተመለከተ የሚለውን ትልቅ ግብዓት አግኝተናል። ሌላ ደግሞ ፈርስት ኤድን በተመለከተም የተሻለ ስልጠና አግኝተናል። አንድን ሰው ጉዳት የደረሰበትን ሰው በቀላሉ እንዴት ከሞት ማትረፍ እንደምንችል የደም መፍሰስን፣ የመሳትን፣ ሌሎችን ነገሮችን እንዴት ፕሮቴክት አድርገን እስከ ህክምና ተቋማት ድረስ ማድረስ እንደምንችል ስልጠና ወስደናል። የተግባር ላይ ስልጠናም ወስደናል። ሌላው ደግሞ የአዲሱን የኢትዮጵያን ቢልዲንግ ኮድ ስታንዳርድ በተመለከተ አንዱ ካወጡት ውስጥ እነ ዶክተር ውብሸትን የመሳሰሉ ሰዎች መጥተው እሱን ህጉን በተመለከተ ስልጠና ሰጥተውናል። እንግዲህ ይህን በተመለከተ እኛም ወደ መጣንበት ድርጅት ይህን ሀሳብ ወስደን ተግባራዊ እንቅስቃሴ እንዲኖር ለማድረግ ጥረት እናደርጋለን ማለት ነው። በቀጣይም በተለያዩ ተመሳሳይ ተግባራት ላይ ለተሰማሩ ሰራተኞች ይህን መሰል ስልጠና እንደሚሰጥና መልካም የሰራተኞች ደህንነት አያያዝ ልምድ ካላቸው የኮንስትራክሽን ተቋራጮች ጋር የልምድ ልውውጥ ለማድረግ የሚያስችሉ መድረኮች በተከታታይ እንደሚዘጋጁም በለቱ ተጠቁመዋል።